የሳምንቱ የትንቢት የፈውስና ነጻ የመውጣት ልዩ ፕሮግራም እሁድ ሚያዝያ 2 እና ማክሰኞ ሚያዝያ 4 በቢሾፍቱ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። ብዙዎች ከስራታቸው የሚፈቱበት ብዙዎችም ደግሞ ከደዌያቸው የሚድኑበት ታላላቅ ትንቢታዊ መገለጦች እንዲሁም ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈርሱበት በነዚህ ቀናት እግዚአብሔር አምላክ ለምድራችን ቀብተ ሰጠን ነብይ ደረሰላቀው እንዲሁም ነብይ ሳራ አብድራሂም እናንተን በኃይልና በስልጣን ያገለግሏችኋል። ታዲያ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በሚገኘው ቤተክርስቲያናችን አጥቢያ ከማለዳው 1 ሰዓት ጀምሮ በመምጣት የበረከቱ ተካፋይ ሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ